የዛሬ እንግዳችን አብሳላት ክብሮ ሰማ ምንድነው ያሽው ጅሽ ላይ አንተ ነህ እኔ እስ ሚስተር ናት እቺ ሚስቴ ናት ቬሎ ነው እንደምታዩት ቬሎዋ ያምራላ ቬሎዋ አንደኛ ነው እቺ ሚስቴ ናት ያው እኔ ሱፌ ለብሼ ብራብሮ ከረባት አርጌ ራሴ ነኝ እናቶች ምጥላይ ሲሆኑ አባቶች ለምንድን ነው ቀበቶ የሚፈቱት ሰው ሊገርፉ እዛጋ የሚያስቸግር ምናምን ካለ ሙልጭ አርጎ መግረፍ ነው ትላንትና እኮ ትመጣለህ ብለን በዚህ ጋር ስለማት መጣ ሄድ ወደ ቤታችን ይቅርታ የኔ ቆንጆ እኔ እኮ ትላንትና ስብሰባ ስትይው ቀረጻ ስትይው ደግሞ ላገባ ነው ያው እኔም እዚህ ሆናለሁ ናይስ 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 አንደኛ ሚዜ ስራው ምንድን ነው እንደዚህ ኳላ ሴት ሙስራም አብሬ ሄዳል እሺ ከዛ እየሄደ ምን ያረጋል ሁሉም ሰው ሙሽራይ ያለ ዘፍናል ሚዜው እየተከተለ ከስር ከስር ሙሽራው ስር እየተከተለ ምን ያረጋል ሴቶችን ሙስሮችን እንደፈጥርባቸው ምናምን ሊጠብቅ yes ከኔ መጣሹ ከጨርቆስ የጨርቆስ ልጅ ነሽ ለምን እንደው ጥይት የሚተኮሰው አየት አየት አባቀርገሽዋልናት እ ወንድስ ወለዱ ናይስ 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 ሚስ ምን ላይ ነው ምታስተኛችሁ ጠረጴዛ ላይ እንዴ ጠረጴዛ ላይ ተኛል እንዴ አው እሺ ሚስ ምን ይያለች ነው ምታስጨናንቅሽ አንዴት ጉረሺ አንቺ ቆይ በጉረሺ ምን ደሚያስጨንቅሽ መጉረስ ጥሩ አይደል እንዴ አይደለም ትልልቅ መጉረስ ያስታውቃል ምሳቃሽን ግን ትጨርሻለሽ እንዴ? ቸኮሌት ምናምን ጨርሳለሽ? አይደለ? አይ ቸኮሌት ምናምን ትጨርሳላችሁ የዛሬ ልጆች። ምስር ወጥ፣ ዱባ፣ ድንች ምናምን ግን አትጨርሱ። ያስሽውን ነገር በሙሉ የሚያምረው ሰው አለ አይደል? ማን ነው? አንተና ሚስት። እንተዋወቃለን እንዴ እኔ እና አንቺ ከዚህ በፊት? የት? በስልክ እያየሁ ነው። አሃ ጥሩ ነው። እሸቱ ማለት ምን ማለት ነው? የበቆሎ አጥር አረ ካጥሩ መለስ በይ ትንሽ የበቆሎ ተስማምቶኛል የበቆሎ አጥር እሸት ነው የበቆሎ እሸት የበቆሎ እሳት እሳትም ያለም እሸት ነው እሸቱ በይ እሸቱ ባሁን ሰዓት አሁን ኢኮኖሚውን በጣም ያዛባው ያለው ምንድነው ኢትዮጵያ ውስጥ ምንም አይደለም ዝም ብሎ ነገር ወሬ ነው አይደለ ምንም እኮ ሳይፈጠር በወሬ ነው አይደል ኢኮኖሚው የሚናጋው ታዲያ መንግስቴን ማረጋጋት አይችልም ፖለቲካ አይመቸኝም እንጀራ በኤሌክትሪክ ነው በእንጨት ነው የምትጋግሩት በኤሌክትሪክ ነው የምንጋግረው ለምን በእንጨት አትጋግሩት እንጀራው ጥቁር ይሆንብናል እንጀራ ሲያልቅባችሁ ከጎረቤት ትዋሳላችሁ ስጋ ምናምን እንበላለን እንጀራ ሲያልቅ እናንተ ስጋ ነው የምትበሉት ጥብሳችሁን ጥብስ ታደርጉና በሹካ ድብን የምን እንጀራ አይደለ እኛም እንጀራ ሲያልቅብን ልክ እንደናንተው ስጋት ነው ይዘን ኤፍራታ ምን ስታደርግ ነው የምታናድሽ ከትምህርት ቤት ሰላም ሳትለኝ እሱም ከትምህርት ቤት ስትመጣ ሰላም አትልሽ አለች እንደዚህ ዛሬ እያቺ ተከልላ ነው ኤፍራታ ነይ እስኪ ወደዚህ ቅፍ አድርጊያት ከትምህርት ቤት ስትገቢ ለምደም አታቅፊያት አብራችሁ ቁጭ በሉ እሺ ስታርጊ ምን መሆን ነው ትፈልጊው ሐኪም ለምን ሰሞችን ማከም ፈልጋለሁ በጣም የገረመኝ ሁሉም ህፃን ይመጣና ሐኪም መሆን ፈልጋለሁ ይላል ማን ልታክሙ ነው የሞተ ሰው ከትምህርት ቤት ስትገቢ ማለት ነው የመጀመሪያው ስራሽ ከዚህ በኋላ ምንድነው መጀመሪያ ግን ዱዱዬ መሳም ፈልጋለሁ እኔ ዱዱዬ መሳም ዱዱዬ ስንት አመቱ ነው ሁለት አመቱ ነው እሷስ 13 4 እንደዚህ ነው አመቴ ስለዚህ መጀመሪያ ከትንሹን ጀምሮ ያንተ አመት እንዴት ነው የኔ አመት በዚህ አይወቃም በእናትሽ በጣም ይሄዱልና ሰው እኮ አመቱን ያቀዋል አይረሳው አይረሳም እናቶቻችን አሁን እድሜያችሁ ስንት ነው አይ እኔ ምን አቀዋለሁ ብለ ነው ያኔ በእኛ ጊዜ ካላንደር የለ ናባብያ አይመዘግቡት ለኛለች እናቴ ሁሉ ጊዜ እና በየአመቱ ቀበሌ ስንሄድ አመቷ 45 ነው ምን ትልቋይቻታለው ቢትን አይቻታለሁ በምን አየሻት በስልክ እች በእንትን አይቻታለሁ በኮምፒውተር በኮምፒውተርና በስልክ አየሻት እንዴት ነው እስቲ ምርጫዬ ቆንጆ ነው ቆንጆ ነች አጽድቀሻል አው ይሁን አይደል እና ሚዜ ትሆኛለሽ እሷም ሚዜ ልትሆን ነው እኮ
አንደኛ ሚዜ ልትሆን ነው ሰይኔ? ሁለተኛ ሚዜ ትሆኛለሽ? ምንድነው ምስቂው? ዝም ብለሽ ዝም ብላ ተሰቃለሽ? ምንም ሰው የእናንተ ቤት ኮሜዲያን አንቺ ነሽ አይደል? ታስቃቻለሽ? ኦኬ። አንዴ ሐሳቤ ሌለ ሰው ጥጥ ዘምባጣ ነው። ሐሳቤ ሌለው ሰው ጥጥ ዘምባጣ ነው። ምንም ሐሳቤ ትንሽ አይደለም። ትንሽ እንኳን አላስብም አይደል? እንዴት ነው የማላስበው? እኔ ግን አስባለሁ ቤት ውስጥ። እኔም አስባለሁ። እንደኔ የሚያስባል እንዴ? መኪናውስ ማሰብ ነው? አውሮፕላኑስ ማሰብ ነው? መንገድ ላይ ማሰብ ነው ስላለ ሁሌ እንደሚበርሰው አውቀ ሳንዱች። አውሮፕላኑስ ማሰብ ነው? ባህር ዳር ሄደ ማለት ነው። ኢትዮጵያ ውስጥ አሁን ትልቁ ችግር ምንድነው? ኦርነት ሲፈጠር ደግሞ ትራፊክ ደግሞ እንዳትፈርስብን ይጣብቃል። ትራፊኮች ኢትዮጵያን ይጣብቃሉ አይደል? ማታ ማታ ልተኝ ስቲ ምን ታረጋለሽ? አባታችሁ ነው ይላሉ። አረ ተይ እስቲ በሉልኝ። አባታችን ነው በሰማይ የምትኖር ስሜ የቀደስ መንግስት ተምጣፍ ቀደ በሰማይ እንደሆነች እንዲሁም በምድር ትሆን የለችን ዳርቼን ጠዛሬ በደላችን ይቅር በለኛ መበደኑ ቀደምን አብዲ ወደ ፈተና ታግባ ከሰቶቹ ለተለይ ተሻንቸ ተባርክልሽ የማጣን ስለ ተባርከኑ ጫጋን ተብለሶ ይዳሽ ይበል ሉዝጋ በርካን ካኖና ከተደደሉሽ ከጌታችን ከመዳኒታችን ከኢየሱስ ክርስቶስ ይግታና ማለትን ጠይቅልኝ ኃጢአታችን ይነተን ዘለዘላለም አሜን። አሁን በቀጥታ የምንሄደው ወደ ስልክ ጥያቄ ነው። እሺ የስልኩን ጥያቄ ከመለስሽ ስንት ብር ትሸልሚያለሽ? 4 ብር። ኡ አይደለም 2000 ብር ትሸልሚያለሽ። ዳሽን ባንክ ማንም ይሸልም ማን ጋደውላለው መሰለ ወግኒጋ ወግኒጋ ደው እስኪ በእናትሽ። እሺ ማሚ ነች አይደለ? እሰቱ ጋር ነኝ። እሺ እሺ ታረክና ምሳሌ ጠይቅሽ። እሺ ጠይቅልኝ እስቲ አታደምጣቱ ዳሽ ዳሽ ደሃ በምኑ? በጸሎቱ። በትክክል ተመልሷል። ደሃ በጸሎቱ፣ ሀብታም በምጽዋቱ፣ ደሃ በጸሎቱ። ዳሽን ባንክ የ2000 ብር ሽልማት ሰርተፍኬትና መጽሐፍ ያበረክትላችኋል። ኤፍራታ ክብሮም እናመሰግናለን። ይኸው የአብሳላት ክብሮም እናመሰግናለን። ይኸው አንደኛ ይሄ 2000 ብር ዳሽን ባንክ የሸለመች ነው። ይሄ ደግሞ የአጼ ቴዎድሮስ መጽሐፍ ማመድ ሰልማን ነው። አንብቡት በጋራ። እሺ ያሰጠውን ስዕል መኝታ ላይ አድርገው። ፍሬም ውስጥ ፍሬም ግዙና ወይም የተገዛ ፍሬም አለ ቤት፣ እዛ ውስጥ ከታችሁ መኝታ ቤት። የርግብ ኢትዮጵያ የበጎ አድራጎት ማህበር አባላትን ተወካይ ፍቅርተ ጌትነትን ለአንድ ደቂቃ ወደዚህ ጋር ብዛት አለው። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ርግብ ኢትዮጵያ ሴቶች ላይ ነው ትኩረት አድርገን የምንሰራ። ስነ ተዋልዶ የማህፀን ጫፍ ካንሰር ላይ፣ የጡት ካንሰር፣ የተለያዩ አባላዘር በሽታዎች እና ደናግላን ሴቶችን መሸለምና ማበረታታት ነው። ያው እንደ ኢትዮጵያ ባህላችን ነው። ይሄ ጠቃሚም ነው ከስነ ተዋልዶ ጤና አንጻር፣ እሱን ቀጣይነት እንዲኖረው ማድረግ ነው። እኔ የርግብ ኢትዮጵያ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ነኝ። ድንግልና በኢትዮጵያ ነባሩ ባህላችን የት ነው? አማዞን ላይ ቨርጅን ኢን ኢትዮጵያ ብለው ቢገቡ ያገኙታል። እኛ መርዳት የምትፈልጉ 0912892018 እና 0911959741 በዚህ ሰዎች ደውለው እናንተንም ቀጥታ ማገዝ ይችላሉ። አማዞን ላይ እንዳልሽ ያለውን ያገኙታል። እንግዲህ መጽሐፉን አንብበ ነው። በሰፊው ደግሞ ሀሳብሽ እንድታጋሪ ሌላ እድል እንፈጥራለን እንደ እግዚአብሔር ፍቃድ፣ ፍቃደኛ ከሆንሽ እግዚአብሔር ያክብርልን። ስለዚህ በዚህ ስልኮች የተወደዳችሁ ርግብ ኢትዮጵያን ደግፉ። የኢትዮጵያን ትንሣኤ፣ የኢትዮጵያን መልካም ነገ አብረን እንስራ። እናመሰግናለን። ቴንክ ዩ ሶ ማች ስለመጣችሁ። ተመልካቾቻችን የበጎ አድራጎት ማህበራችሁን ማስተዋወቅ የምትፈልጉ ከሆነ ዶንኪ ቲዩብን ሰብስክራይብ እያደረጋችሁ፣ ብዙ ሰዎችን ሰብስክራይብ እያስደረጋችሁ ቴሌግራም ላይ ላኩልን። ብዙ ሰው ሰብስክራይብ ያስደረገ የበጎ አድራጎት ማህበር እንዲህ ከእኛ ጋር አስገራሚ ቆይታ ያደርጋል። ሰብስክራይብ። እናመሰግናለን።